የውጭ ጉዳይ ሚኒስቴር በኢኮኖሚክ ዲፕሎማሲ፣ በፖለቲካል ዲፕሎማሲ እና በዜጎች ዲፕሎማሲ ላይ የተለያዩ ስራዎችን እየሰራ ነው የሚገኘው። አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው በዚህ ሳምንት ላይ ከፖለቲካል ዲፕሎማሲ አንጻር የዲሞክራቲክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከኢፌድሪ የምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ከአቶ ደመቀ መኮንን ጋር ተቋርጦ የነበረው የህዳሴ የታላቁ የህዳሴ ግድብ የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይ ምክክር አድርጓል። አላማው ይህንን ተቋርጦ የነበረውን የሶስትዮሽ ድርድር ማስቀጠል ነው። እየቀረበላቸውና የሰጠናቸው ሀሳብ ኢትዮጵያ ስለ ፍትሐዊና ምክንያታዊ የኃይል አጠቃቀምን መርህ አሁንም አጥብቃ እንደምትከተል፣ በሶስትዮሽ ድርድር ቀደም ሲል በርካታ የተቋጩ ህጋዊና ቴክኒካዊ የሆኑ ጉዳዮች አሉ። የተቀሩትን ጉዳዮች ግን አሁንም በሶስትዮሽ ድርድር የመቋጨት እድሉ እንዳለ ተገልጾላቸዋል። ኢትዮጵያ ለሶስትዮሽ ድርድር ስኬት ያላትን ቁርጠኝነት የናይል ወንዝ ለናይል አካባቢ ተፋሰሱ ሀገሮች ውህደት መሰረት እንደሆነም እንደዚሁ ተገልጾላቸዋል። እንግዳውም በኢትዮጵያ የተሳካ ምርጫ በመካሄዱ ፕሬዚደንታቸው መደሰታቸውን የኮንጎ ዴሞክራቲክ ሪፐብሊክ ፕሬዚደንት ማለት ነው ገልጸዋል። ኢትዮጵያ በዚህ በድርድሩ ለድርድሩ ያላትንም ጽናት አንስተው አድናቆታቸውን ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብን በሚመለከት በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በትናንትናው ዕለት ስብሰባ ተካሂዶ ነበር። በዚህ ስብሰባም እንግዲህ የታላቁ የኢትዮጵያ ህዳሴ ጉዳይ በሶስትዮሽ ድርድር ማለትም በኢትዮጵያ በሱዳንና በግብጽ እንዲፈታ የጸጥታው ምክር ቤት በድጋሚ ይሁንታ የሰጠበት ነው። የተደረሰባቸው ጭብጦች አሁንም የዚህ የህዳሴ ግድብ ጉዳይ በሶስትዮሽ ድርድር ማለቅ አለበት የሚል ነው። ይህንን ኦልሬዲ ተገንዝቦታል። የሶስቱ ሀገሮች ጉዳይ ነው፣ የውሃ ጉዳይ ነው፣ የልማት ጉዳይ ነው፣ የጸጥታ ጥበቃና የዓለም የጸጥታ ስጋት አይደለም የሚለውን አይነት መንፈስ በያዘ ሁኔታ ነው የተቋጨው። ከዚህም ባለፈ እንግዲህ በዜጋ ተኮር ዲፕሎማሲ ላይ ከተለያዩ አካባቢዎች የሚገኙ ኢትዮጵያውያንና ትውልዳ ኢትዮጵያውያን በኢትዮጵያ ውስጥ በሰሜኑ ክፍል እየተካሄደ ያለውን ሕግን የማስከበር ዘመቻን በሚመለከት ለመከላከያ ሰራዊት የሚሆን ድጋፍ እያደረጉ ነው የሚገኙት። በዚህ ሰሞን የኩዌት ዜጎቻችን ለመከላከያ ወደ 1 ሚሊዮን ብር ድጋፍ ለግሷል። በዚሁ ሳምንት የእስራኤል ዜጎችም ለተፈናቃዮች እርዳታ ለማሰባሰብ ስብሰባ አድርገው ኢንፋክት ኮሚት አድርጓል ራሳቸው። ባህሬን ያሉ ዜጎቻችንም በ10,000 ዶላር የቦንድ ግዢ የህዳሴ ግድብ ቦንድ ግዢ አካሂደዋል ማለት ነው። አምባሳደር ዲና ሙፍቲ በሰጡት በሳምንታዊ መግለጫቸው ላይ የኢትዮጵያን ገጽታ በጉሊ በሚያሳይ መልኩ የዲፕሎማቶች አቅም ግንባታ የሚፈጥር ስልጠናም በሱሉልታ በሚገኘው የአፍሪካ አመራር አካዳሚ ላይ ስልጠና እየተሰጠ ነው የሚገኘው። ከዚህ ባሻገርም ኬንያና ኢትዮጵያ የኃይል ትብብር ለማድረግ ስምምነት ተፈራርመዋል። ይሄ ናይልን ወንዝ ለራሳችን የጉልበት የኤነርጂ ፍጆታ ኤሌክትሪክ ፍጆታ ከመጠቀም ጋር ለሪጅኑም ኢንቴግሬሽን እንጠቀምበታለን የሚል ነው። በዚህ ደረጃ እስካሁን የተወሰነ ኤነርጂ ለጅቡቲ እንደምንሰጥ ታውቃላችሁ። አሁን ደግሞ ከኬንያ ጋር መስመር ዝርጋታ እየተካሄደ ነው ያለው። የ500 ኪሎ ቮልት የኃይል ትስስር ይኖራል ተብሎ ይጠበቃል። ሌላው በኢኮኖሚ ዲፕሎማሲ በኩልም ከህንድ ጋር የሚገኙ ኢንቨስተሮች በኢትዮጵያ ውስጥ የኢንቨስትመንት አማራጮችን በሚመለከት ጥናት እያደረጉ ስምምነቶች እያደረጉ ስለመሆኑም አምባሳደር ዲና ሙፍቲ በሰጡት በሳምንታዊ መግለጫቸው በስፋት ያነሱት አንዱ ጉዳይ ነው።